ይስጥልን በመላው ዓለም የምትገኙ የአልፋ ሚዲያ ቤተሰቦች እንደምን ሰነበታችሁ? እንደምን ቆያችሁ? ለታህሳስ 16 2016 ዓመተ ምህረት የመረጥንላችሁ ዜናዎችን ከዚህ እንደሚከተለው እናቀርባለን። በቅድሚያም ዋና ዋናዎቹ የትኞቹ ናቸው የሚሉትን እንንገራችሁ። በአዲስ አበባ የተከለከለው ሰልፍ በመቀሌ ከተማ እውቅና አግኝቷል፣ በዘገባችን አካተነዋል። ሀገራችን ኢትዮጵያ የውጭ ዕዳ መክፈል ያልቻለች ሀገር ሆነች። በአማራ ክልል በሰሜን ጎንደርና በዋግምራ በረሃብ የሞቱ ሰዎች ቁጥር ከ44 መብለጡ ተሰምቷል፣ በዘገባችን አካተናል። የትግራይ ተቃዋሚ ፓርቲዎች በትግራይ የሽግግር መንግስት ይመስረታሉ። በሌላ በኩል በትግራይ አራት ተቃዋሚ የፖለቲካ ፓርቲዎች ኪዳን ለስር ነቀል ለውጥ የተባለ ጥምረት መሰረቱ። እኒህንና ሌሎችንም ቢደርሱ ያልናቸውን የተመራረጡ ዜናዎች ከዚህ እንደሚከተለው እናቀርባለን። መልካም ቆይታ። ኢትዮጵያ የውጭ ዕዳዋን መክፈል ያልቻለች ሀገር ሆነች። ኢትዮጵያ የ33 ሚሊዮን ዶላር የዩሮ ቦንድ ብድር መወለድ ትናንት በቀነ ገደቡ ሳትከፍል መቅረቷን ብሉምበርግ ዘግቧል። የወለዱ መክፈያ ዋና ቀነ ገደብ ያለፈው ከሁለት ሳምንት በፊት ሲሆን ቀነ ገደቡ የ14 ተጨማሪ የእፎይታ ቀናት ነበረው። መንግስት የ1 ቢሊዮን ዶላር ዩሮ ቦንድ ብድር ወለዱን ከሁለት ሳምንት በፊት ያልከፈለው ሁሉንም አበዳሪዎች በኩል ለማስተናገድ እንደሆነ መግለጡ ይታወሳል። የወለድ መክፈያው የእፎይታ ጊዜ ትናንት ማብቃቱን ተከትሎ ኢትዮጵያ የውጭ ዕዳዋን መክፈል ያልቻለች ሀገር ሆናለች። ከአንድ ሳምንት የማይበልጥ ብቻ የውጭ ምንዛሬ እንዳላት የተነገረላት ሀገራችን በዓለም ላይ ዕዳቸውን መክፈል ከተሳናቸው ሀገራት ተርታ ተቀምጣለች። በአዲስ አበባ ከተማ የተከለከለው ሰላማዊ ሰልፍ በመቀሌ እውቅና አገኘ። የእርስ በርስ ጦርነት ይብቃ፣ ሰላም ይስፈን በሚል ለህዳር 30 ቀን 2016 ዓ.ም ሊካሄድ የነበረው ሰላማዊ ሰልፍ በአዲስ አበባ እንዳይካሄድ ቢከለከልም በመቀሌ ከተማ ግን እውቅና ማግኘቱን የሰልፉ አስተባባሪ ኮሚቴ አባል የሸዋስ አሰፋ ተናግረዋል። የሸዋስ እንደሚሉት ጦርነት ይብቃ በሚል ዳግም የተጠራው ሰላማዊ ሰልፍ በመቀሌ ከተማ እንዲሁም በአዲስ አበባ ጥር 5 ቀን 2016 ዓ.ም ለማካሄድ ኮሚቴው እሁድ ታህሳስ 14 ቀን 2016 ዓ.ም ባካሄደው ስብሰባ ውሳኔ ማሳለፉን አክለው ገልጸዋል። ሰልፉን በአዲስ አበባና ክልሎች ተመሳሳይ ቀን ለማካሄድ ቢታቀድም በተለያዩ ምክንያቶች ይህ ሊሆን አለመቻሉን አመላክተዋል። በአስቸኳይ ጊዜ ውስጥ በሚገኙትና ግጭትና ውጊያ ባለባቸው አካባቢዎች አማራ፣ ኦሮሚያ ክልሎች እንዲሁም በጉራጌ ዞን ይህ የሰላማዊ ሰልፍ ጥሪ እንዳልተደረገም ተናግረዋል። በቀጣይ ሳምንት እሁድ የተጠራው ሰልፍ በመቀሌ እውቅና ማግኘቱ በብዙዎች ዘንድ መነጋገሪያ ሆኖ ቀጥሏል። በአማራ ክልል በሰሜን ጎንደር እና በዋግምራ በረሃብ የሞቱ ሰዎች ቁጥር ከ44 በለጠ። በአማራ ክልል ሁለት ዞኖች ከ85000 በላይ እንስሳት በድርቅ መሞታቸውንም ባለስልጣኑ ገልጸዋል። በአማራ ክልል በዋግምራ ብሔረሰብ አስተዳደር እና በሰሜን ጎንደር ዞኖች በተከሰተ ድርቅና ረሃብ 44 ሰዎች የሞቱ ሲሆን ከ85000 በላይ የቤት እንስሳት መሞታቸውን የየአካባቢዎቹ ባለስልጣናት ገልጸዋል። በሁለቱ ዞኖች ብቻ 878000 እርዳታ ፈላጊዎች ይገኛሉ የተባለ ሲሆን ከእነዚህ መካከል እርዳታ ያገኙት 352000 የሚሆኑት ብቻ ናቸው ነው የተባለው። ባሳለፍነው ዓመት የክረምት ወቅት በቂ ዝናብ ባለመዝነቡ በአማራ ክልል ሰፋ ባሉ አካባቢዎች ከፍተኛ ድርቅ መከሰቱን ነዋሪዎችና ባለስልጣናት ሲገልጹ ቆይተዋል። ተክሊት እንዳሸው የተባለ በዋግምራ ብሔረሰብ አስተዳደር የሳላ ሰየምት ወረዳ ነዋሪ ትናንት ለዶቼ ቬለ እንደተናገረው ከሆነ በድርቅ ለተጎዱ ሰዎች የሚሰጠው እርዳታ በቂ አይደለም፣ ለሁሉም አይበቃም ሲል ነው የገለጹት። የሃይማኖት አባቶች ለተወሰኑ ሰዎች 15 ኪሎ ሰጥተዋል፣ የደረሳቸው ሰዎች አሉ፣ ይህም ሁሉንም ተረጂ ያካትታ አይደለም። ባለሀብቶችም እየተባለ ጥቃቅን እርዳታ እየመጣ የተወሰኑ ሰዎች እየተጠቀሙ ነው። አሁን እርዳታ መጥቷል እየተባለ ነው፣ ምዝገባ አለ፣ ነገር ግን እርግጠኛ አይደለንም ብለዋል። ነጋሽ ጎበዙ የተባለ ሌላ የብሔረሰቡ አስተዳደር ነዋሪም በተመሳሳይ ድርቁን ህብረተሰቡ መቋቋም አልቻለም፣ መንግስት በቂ ድጋፍ አላደረገም ሲሉ ከሰዋል። ችግሩ ባለበት ነው፣ ምንም የተሻሻለ ነገር የለም። በተወሰኑ ባለሀብቶች እየተሰጠ ነው ያለው፣ ሁሉንም ያካተተ እርዳታ ግን የለም። ለአብዛኞቹ ተረጂ ጠብ ያለ ነገር የለም ሲሉ ነው የገለጹት። በእንስሳት ሀብት በኩል ያለው ጉዳት መጠኑ የሰፋ እና ተስፋ አስቆራጭ እንደሆነ የሚናገሩት ነዋሪዎቹ ለእንስሳቱ የሚሆን መኖም ማቅረብ እንዳልተቻለ አመላክተዋል። እንስሳቱ ድርቁን መቋቋም አቅቷቸው እየሞቱና እየተሰደዱ እንደሆነም
ነዋሪዎቹ አክለው ገልጸዋል። ጦርነትና ግጭት የከፋ ተጽዕኖ ባሳደረባቸው የትግራይና አማራ ክልሎች በተከሰተው ድርቅ የሰዎች ሕይወት ማለፉን ቀጥሏል የተባለ ሲሆን ከችግር ያልተላቀቁት የአበርገሌ ወረዳ አካባቢዎች ደግሞ ድርቁን ሸሽተው ወደ ሌላ አካባቢ የተሰደዱ እንስሳትም ቢሆን በሄዱበት አካባቢ በቂ ምግብ ባለማግኘታቸው አልቀዋል ሲሉ ነው ነዋሪዎቹ የችግሩን ጥልቀት የገለጹት። ሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና መምሪያ ኃላፊ አቶ ሰላሚሁን ሙላት በበኩላቸው ሲገልጹ በዞኑ 453,000 ሰዎች በድርቅ እንደተጠቁ ጠቁመው ለ240,000 ብቻ እርዳታ እንደደረሰ የአንድ ዙር ገልጸዋል። አስቸኳይ እርዳታ የሚያስፈልጋቸው ወደ 452,882 ነው። ከዚህ ውስጥ ግን ወደ 240,000 ብቻ የሚሆኑት ናቸው እርዳታ ያገኙት ያሉት ኃላፊው ድርቁ በእንስሳት ላይ ከፍተኛ ጉዳት ማድረሱን የገለጹ ሲሆን 10,000 እንስሳት ሞተዋል፣ 170,000 በላይ የሚሆኑት ደግሞ እንደተሰደዱ ተናግረዋል። በሳላና በርገሌ ወረዳዎችም የተለያየ የእንስሳት ዝርያ ያላቸው 10,000 እንስሳት በድርቅ ምክንያት ሞተዋል የሚል ሪፖርት ደርሶናል ያሉት ትክክል ነው፣ ከ171,000 የሚሆኑት ደግሞ ወደ አጎራባች ወረዳዎች ተሰደዋል ነው ያሉት። በሌላ በኩል ከሰሞኑ ዘገባችን በትግራይ ክልል ከ400 በላይ ሰዎች በረሃብ መሞታቸውን መዘገባችን የሚዘነጋ አይደለም። የትግራይ ተቃዋሚ ፓርቲዎች በትግራይ የሽግግር መንግስት ይመስረት ያሉ ሲሆን በሌላ በኩል ደግሞ በትግራይ አራት ተቃዋሚ የፖለቲካ ፓርቲዎች ኪዳን ለስር ነቀል ለውጥ የተባለ ጥምረት መሰረቱ። በኪዳኑ የታቀፉ የአራቱ ተቃዋሚ ፓርቲዎች ሊቀመናብርት በጋራ በሰጡት ጋዜጣዊ መግለጫም በትግራይ ያሉ ችግሮች ለመፍታት ሁሉን አቀፍ የሽግግር መንግስት እንዲመሰረት ጥሪ አቅርበዋል። ሳልሳይ ወያነ ትግራይ ሊቀመንበር አሉላ ኃይሉ ትግራይ ውስጥ ያሉ ችግሮች የሚፈታው ብሔራዊ አንድነት ሊያመጣ የሚችለውም ይሄ ስርዓት አይደለም፣ ከዚህ ስርዓት ውጪ ሁሉም የትግራይ የፖለቲካ ኃይሎች የሚያቅፍ የጋራ ወይም የሽግግር መንግስት መቋቋም አለበት ብለን በተደጋጋሚ እየጠየቅን ነው። አሁንም መፍትሄው እሱ መሆኑን በግልጽ እየታየ መጥቷልም ብለዋል። በጋራ ጉዳዮች በጋራ ለመስራት የተሰባሰቡት እነዚህ ተቃዋሚ የፖለቲካ ፓርቲዎችም በቀጣይ ህጋዊና ሰላማዊ ትግላቸው እንደሚቀጥሉ፣ በአገዛዙ ላይ እርምጃ እንደሚወስዱ ገልጸዋል። የባይቶና ሊቀመንበር አቶ ክብሮም በርሃ በአጭር ጊዜ ውስጥ የማይመጣ ከሆነ መጀመሪያ ላይ ከህዝባችን ጋር እንመካከራለን፣ ባለው ችግር ዙሪያ ከህዝባችን ጋር መግባባት እንፈጥራለን፣ ቀጥሎ የተለያዩ የትግል መንገዶችን ተጠቅመን ሰላማዊ ህጋዊና ፖለቲካዊ እርምጃ እንደምንወስድ በዚህ አጋጣሚ ለማሳወቅ እንፈልጋለን ሲሉ ነው አክሎ የገለጹት። ተቃዋሚ የፖለቲካ ፓርቲዎች ባቀረቧቸው ክሶች ዙሪያ ከትግራይ ክልል ጊዜያዊ አስተዳደር ባለስልጣናት በኩል እስካሁን የተሰጠ ምላሽ የለም። በሌላ በኩል በትግራይ አራት ተቃዋሚ የፖለቲካ ፓርቲዎች ኪዳን ለስር ነቀል ለውጥ የተባለ ጥምረት መሰረቱ። የትግራይ ነጻነት ፓርቲ፣ አረና ትግራይ ሉዓላዊነትና ዲሞክራሲ፣ ሳልሳይ ወያነ ትግራይ እና የትግራይ ብሔራዊ ሸንጎ ባይቶና ኪዳን ለስር ነቀል ለውጥ የተባለ ጥምረት መሰረቱ። የአራቱ ፓርቲ ሹማምንት የትግራይ ክልልን የሚመሩ ባለስልጣናትን በብረታ ብረትና የእርዳታ እህል ዝርፊያ፣ በህገወጥ የሰዎች ዝውውር ተሰማርተዋል ሲሉም ወንጅለዋል። ፓርቲዎቹ በጋራ በሰጡት መግለጫ ገዢው ህወሓት ለረሃብ ምላሽ ከመስጠት ይልቅ በስልጣን ሽኩቻ ተጠምደው ከ35 በላይ ቀናት ስብሰባ ላይ ይገኛሉ ብለዋል። ፓርቲዎቹ በኪዳን ስም በጋራ መንቀሳቀስ የጀመሩት የትግራይ ነጻነት ፓርቲ፣ አረና ትግራይ ለሉዓላዊነትና ዲሞክራሲ፣ ሳልሳይ ወያነ ትግራይ እና የትግራይ ብሔራዊ ሸንጎ ባይቶና በጋራ በሰጡት መግለጫ ትግራይ በከፋ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውስ ላይ እንደምትገኝ የገለጹ ሲሆን ክልሉ እየመራ ያለው ኃይል ደግሞ ችግሮችን ለመፍታት ከመጣር ይልቅ በቡድናዊ የስልጣን ሽኩቻና የተለያዩ የወንጀል ተግባራት ተሰማርቶ እንዳለ አንስተዋል። አረና ትግራይ ለረሃብ አደጋው ህወሓት ትኩረት አልሰጠም ሲልም ወቅሷል። የትግራይ ነጻነት ፓርቲ ሊቀመንበር ዶክተር ደጀን መዝገበ ከዚህ ቀደም በጦርነቱ ቅሪት ብረታ ብረቶች፣ ህገወጥ ዝርፊያና ሽያጭ እንዲሁም የእርዳታ ስንዴ ስርቆት ላይ ቆዩ ያለዋቸው የትግራይ ባለስልጣናት አሁን ደግሞ የትግራይ ተወላጆችና ኤርትራውያን በህገወጥ መንገድ በማዘዋወር ስራ ላይ ተጠምደው ይገኛሉ ሲል ነው የከሰሰው። በትግራይ ክልል በምትገኘው አጽቢ ወረዳ ብቻ ከመቶ በላይ ሰዎች መሞታቸውን የአካባቢው ባለስልጣናት ተናግረው ነበር። ዶክተር ደጀን መዝገበ ከብረታ ብረትና የእርዳታ ስንዴ መዘረፍና መሸጥ አልፎ በህገወጥ የሰዎች ዝውውር ስራ ተጠምደዋል ያሉት የመንግስት አካላት ናቸው ያሉ ሲሆን የወንጀል ጣራ ላይ ደርሶ ባለስልጣናት የሚበለጸጉበት፣ ህዝባችን ይህን ከኤርትራ የሚመጣ ሰው እየተሸጠ የሚውልበት ሁኔታ ነው ያለው።
የወንጀል ግለሰቦች የሚፈጽሙት አይደለም፣ እንደ ተቋም እንደ ስርዓት ነው እየተፈጸመ ያለውም ብለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በማዕከላዊ ኢትዮጵያ ክልል በጉራጌ ዞንና በቀቤና ልዩ ወረዳ መካከል ባለፈው ጥቅምት የተፈጠረው ግጭት ያስከተለውን ጉዳት የክልሉና የፌዴራል መንግስት ተገቢውን ማጣራት በማድረግ ተጠያቂነትን እንዲያረጋግጡና ተጎጂዎችንም እንዲክሱ ጠየቀ። ኢሰመኮ ግጭቱ ባስከተለው ጉዳት ላይ በአካባቢው ተገኝቶ ምርመራ ማድረጉን የገለጸ ሲሆን የኢሰመኮ ኮሚሽነር ዳንኤል በቀለ በክልሉ እስካሁንም ዘላቂ መፍትሄ ያልተሰጣቸው የመዋቅርና የአስተዳደር ጥያቄዎች ለሰላምና ደህንነት እጦትና ለሰብአዊ መብት ጥሰት ምክንያት እንደሆኑ መቀጠላቸው እጅግ አሳሳቢ እንደሆነም ገልጸዋል። ኮሚሽነሩ የፌዴራልና የክልል መንግስታት ለችግሩ ህዝቡን ተአማኒ በሆነና ተቀባይነት ባለው ሂደት ባሳተፈ ዘላቂ መፍትሄም እንዲፈልጉ መጠየቃቸውን ኮሚሽኑ አስታውቀዋል። በወልቂጤ ከተማ በጥቅምት ወር በቀቤና ማህበረሰብና በጉራጌ ማህበረሰብ መካከል ግጭት እንደነበረና በዚህም ዜጎች መሞታቸውን መዘገባችን የሚታወስ ነው። አዲስ በተዋቀረው የደቡብ ኢትዮጵያ ክልልና በማዕከላዊ ኢትዮጵያ ክልል ከመዋቅር ጋር በተገናኘ ብዙ ችግሮች እንደሚነሱ እየተዘገበ ቆይቷል። አሁንም እየተዘገበ ነው። በጋዛ የስደተኞች መጠለያ በደረሰ የአየር ጥቃት 7 ሰዎች መገደላቸውን የፍልስጤን የጤና ባለስልጣን ገለጸ። የቦምብ ጥቃቱን ተከትሎ በአካባቢው ጭስ ይታይ ነበርም ነው የተባለው። እሁድ ማምሻውን እስራኤል ማዕከላዊ ጋዛ ውስጥ በሚገኝ የስደተኞች ካምፕ ላይ ባካሄደችው የአየር ጥቃት 7 ሰዎች መገደላቸውን ሐማስ የሚያስተዳድረው የጋዛ ሰርጥ የጤና ባለስልጣን አስታውቋል። እስራኤል በበኩሏ ማጋዚ በተሰኘው ስፍራ ተፈጽሟል ስለተባለው ጥቃት ምርመራ እያካሄደች መሆኗን የገለጸች ሲሆን የሐማስን ታጣቂ ቡድን ለማጥፋት በምታደርገው ጥረት ሰላማዊ ሰዎች ላይ የሚደርሰውን ጉዳት ለመቀነስ ቁርጠኝነት እንዳላት በተደጋጋሚ ስትገልጽ ቆይታ ነበር። በተጨማሪም እስራኤል ከአርብ ወዲህ 17 ወታደሮቿ በጦርነት መሞታቸውን በመግለጽ የምድር ላይ ዘመቻ ከከፈተች ወዲህ የሞቱባት ወታደሮች ቁጥር ከ156 መድረሱን አስታውቃለች። ከምድር ጦር ሌላ በሺዎች የሚቆጠሩ የአየር ላይ ጥቃቶችን ያካተተው የእስራኤል ዘመቻ አብዛኛውን የጋዛ ክፍል ያፈራረሰ ሲሆን ከ20400 በላይ ፍልስጤማውያን መገደላቸውን የጋዛ ጤና ሚኒስቴር አስታውቋል። በጦርነቱ ምክንያት ከቤት ንብረታቸው የተፈናቀሉ 2.3 ሚሊዮን ሰዎችም እጅግ በተጨናነቁ የተባበሩት መንግስታት ድርጅት ጊዜያዊ መጠለያ ውስጥ እንደሚገኙ ተገልጿል። ለአውሮፓውያን አቆጣጠር ከታህሳስ 20 ወዲህ ጋዛ የሚገኙ ሆስፒታሎችንና አምቡላንሶችን ጨምሮ 246 የጤና ተቋማት ላይ ጥቃት መድረሱን የዓለም አቀፍ ድርጅት የመዘገበ ሲሆን 582 ሰዎች መሞታቸውንና 748 ሰዎች መቁሰላቸውን ጨምሮ ገልጿል። ተመልካቾቻችን፣ ለሰዓቱ የተመራረጡ የአልፋ ሚዲያ ዘገባዎች እኚህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። ለው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ? ጥሩ ጓደኛ የመከራ ቀን መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጣውረድ ውስጥ ለው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ? ጥሩ ጓደኛ የመከራ ቀን መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጣውረድ ውስጥ ለው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ? ጥሩ ጓደኛ የመከራ ቀን መደገፊያ ነውና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጣውረድ ውስጥ